ሃይ ሰላም ጤና ይስጥልኝ እንደምን ዋላችሁ እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ ዛሬ ሼር ላደርጋችሁ የመጣሁትኝ ሌላ ሁለት አፕሊኬሽኖችን በመጠቀም እንዴት አድርገን ገንዘብ እንሰራለን የሚለውን ሐሳብ ነው እዚህ ጋር እንደምታዩት አዲሱ ዌብሳይት ያመጣሁላችሁ ቻት ጂፒቲ ይባላል ከላይ እዚህ ጋር እንደምታዩት ይሄ ነው ሊንኩ ዲስክሪፕሽን ቦክስ ላይ ተውላችኋለሁ ቻት ጂፒቲ ብላችሁ እዚህ መታችሁ በነፃ ፍሪ አፕሊኬሽን ነው እዛ ጋር መታችሁ ሳይን አፕ ታረጉና ሎጊን ስታረጉ ይሄንን ፔጅ ይዟችሁ ይመጣል ማለት ነው ሌላው ባለፈው ሳምንት ላይ ቢዝነስ ካርድ እየሰራን እንድንሸጥ ያመጣሁት አፕሊኬሽን ራሱ ነው የምንጠቀመው ይሄ ደግሞ ፋይቨር ይባላል fiverr.com ብላችሁ ይሄም ነፃ አፕሊኬሽን ነው ሴለር አካውንት ከፍቱና ከስተመሮቻችሁን እዚህ ጋር ነው የምታገኙት የሥራ ሐሳብ አይዲያውን የምታገኙት እዚህ ጋር ነው ዛሬ ቻት ጂፒቲን ይዤላችሁ የመጣሁት ይሄ አርቲፊሻል ኢንተለጀንስ ነው ምን የሚጻፉ ነገሮችን አንዳንድ ነገሮችን የሚሰራልን አፕሊኬሽን ነው ለምሳሌ እዚህ ፋይቨር ላይ ሄደን ኮንቴንት ራይተር መሆን ከፈለግን ኮንቴንት ራይተር ብለን እዚህ ጋር ሰርች ብናደርግ ብዙ ሰዎች ኮንቴንት ይሰራሉ ደግሞ ኮንቴንት መጻፍ በደንብ ፐርሰን $21 ያስከፍላል ምንድነው የሚሰራው SEO article writing ነው የሚሰራው ደግሞ content for you ምንድነው የሚሰራው professional writing ነው 63 ብር ነው ይሄንኛው ዌብሳይት ኮንቴንት ነው የሚሰሩት እዚህ ጋር ደግሞ ምን ይሰራሉ writing blog post ይሰራሉ ለኢንስታግራም and stuff like that የዌብሳይት ኮንቴንቶች ነው most of them የሚሰሩት ያ ስለ any article ይሰራሉ አንዳንዶቹ ደግሞ እዚህ ውስጥ የሚሰሩት ምንድነው ለእንትናችሁ ለዩቲዩብ አካውንታችሁ የምትሰሩትን አይዲያ ኮንቴንት ይልኩላቸዋል ቪዲዮ ሙቪ ካይንድ ኦፍ ሾርት ቪዲዮ መስሩ ከሆነ እሱንም ይሰሩላችሁ ማለት ነው እና አሁን ለምሳሌ እኛ ቻት ጂፒቲ ጋር ሄደን ለምሳሌ የልጆች ስክሪፕት ጻፍልን ለምሳሌ እንበልና ሐሳብ እንሰጠው like make me a short story about a boy who likes to go to school ብለን ብንጽፍለትና እችን አረንጓዴዋን ክሊክ ስናደርጋት ቻት ጂፒቲ ጀነሬት ያደርግልናል ስቶሪ ከዛ ጋር የተያያዘ ማለት ነው እንደምታዩት አያችሁ አንዳንድ ሰዎች መጽሐፍም ሁሉ እዚህ ይለፋሉ ያው ኮፒራይት የምንለው ነገር መጠንቀቅ ተመሳሳይ ነገር ይዞልን ከመጣ ቻት ጂፒቲ ማለት ነው አሁን ወደ ላይ ሄዳችሁ ስታዩት once upon a time in a small nested among rolling green hills there lived a young boy named Ethan unlike most children you see it's like a book a short story ነው ይሄንን ትሸጣላችሁ ይሄንን በመታገኙበት ጊዜ ኦርደር ለምሳሌ እዚህ ጋር መታችሁ ፋይቨር ላይ አካውንት ከፍታላችሁ ኮንቴንት ራይተር for videos ብላችሁ ጽፉ you see እዚህ ጋር መጣ አሁን write of አርቲክል አሁን ይሄ ሰውዬ 14 ብር ያስከፍላል ለምሳሌ ክሊክ እናድርገው ይሄ ሰውዬ የሚሰራውን እዚህ ጋር ክሊክ አድርገን ማንበብ እንችላለን እንደምታዩት የሚሰጠው ሰርቪስ ዲቴል ነው የጻፈው እኛም አካውንት ከፍተን እዚህ ጋር የምንሰራውን ሰርቪስ ኮንቴንቱን እዚህ ጋር እንጽፋለን ምን እንጽፋለን ኮንቴንት ካላችሁ ድጋሜ እዚህ ቻት ጂፒቲ ጋር መታችሁ ስለኔ ይሄን በሴንተንስ መልኩ ጻፍልኝ ብላችሁ ኦርደር ስታረጉት ቻት ጂፒቲ ቅድማውን እዚህ ጋር ኮንቴንት እንደሰራልን ለቪዲዮ ልክ እንደዛ ይጽፍላችኋል በጥሩ እንግሊዘኛ አድርጎ ማለት ነው አሁን እዚህ ጋር የከፈትነው ሰውዬ እዚህ ጋር ከመጣችሁ ቤዚክ ለ4 ወይም ለ6 ሚኒት የሚያክል ኮንቴንት ከጻፈላችሁ የሚያስከፍለው 13 ብር ከ92 በካናዳ ገንዘብ ነው number of seconds ለ300 ሰከንድ የሚሆን ማለት ነው እዚህ ጋር መታችሁ ቻት ጂፒቲ ላይ ቀደም የጻፍነውን ስቶሪ እዚህ ጋር
make it a 5 minutes story ብላችሁ ስታረጉለት ወይ ያሳጥረዋል ወይ ደግሞ ያስረዝመውና ስቶሪውን ሪራይት አድርጎ ይጽፈዋል the same story ነው ግን ያሳጥርልናል ወይ ያስረዝምልናል ማለት ነው እና ወደ ይሄኛውን ይጨርስ ጽፎ ግንኛ ወደዚህ ጋር ሄደን አሁን ይሄ ፐርሰን ከ4 እስከ 6 ደቂቃ ከጻፈ የ13 ብር ቻርጅ ያደርጋቸዋል ማለት ነው ስታንዳርድ ደግሞ ከጻፈ እስከ 12 ሚኒት የሚሆን ከጻፈ 27 ብር ቻርጅ ያደርጋቸዋል ፕሪሚየም ሲሆን ደግሞ እስከ 30 ደቂቃ I believe ፕሪሚየም ሲሆን ወደ $50 አካባቢ ያስከፍላቸዋል not even 30 ደቂቃ የማይሞላ ማለት ነው እንደምታዩት ቻት ጂፒቲ ጋር መታችሁ እዚህ ጋር ስቲል እየጻፈ ነው የስንት ነው የጠየቅነው 5 minutes ስቶሪ አድርገው ብለነው ነው እንግዲህ ከኛ ጋር ምንም ኤፈርት አልወሰደም ይሄንን ስራ ለመስራት እዚህ ጋር ነው ምንድነው ይሄን የምታረጉት መጨረሻ ላይ ልክ ኦኬ ከሆነ ተጽፋችሁ ከጨረሳችሁ በኋላ ይሄንን ወስዳችሁ ኮፒ ታደርጉትና ራይት ክሊክ ስታረጉ ኮፒ ይመጣል ኮፒ አርጋችሁ ማይክሮሶፍት ወርድን ወይም ደግሞ ኖትፓድ ላይ ወስዳችሁ ፔስት ታደርጉትና ፋይሉን ሴቭ ካረጋችሁ በኋላ ለከስተመራችሁ ትልካላችሁ ከስተመሩን ስቲል የምታገኙት እዚህ ፋይቨር የሚባለው ላይ ነው ማለት ነው ማለት የሴለር አካውንት እዚህ ጋር ባለፈው አሳይቼ ነበር እንዴት እንደሚሆን እዚህ ጋር የሴለር አካውንት ከከፈታችሁ በኋላ ኦሬዲ ነው ስላለኝ ነው ከከፈታችሁ በኋላ እንደነዚህ ሰዎች መታችሁ አድቨርታይዝመንት ጽፋላችሁ አድቨርታይዝመንት እዚህ ጋር በፒክቸር የራሳችሁን ፎቶ ማድረግ ትችላላችሁ አለበለዛ ደግሞ ካንቫ ላይ ሄዳችሁ እዚህ ጋር መታስቀምጡትን ፎቶ ክሬት ማድረግ ትችላላችሁ አሁን እነዚህ ሰዎች ሴት አሁን ኦኬ እቺ ራሷ ናት አንዳንዶቹ ግን ራሳቸው አይደሉም ፒክቸሩ ላይ ያሉ ሰዎች ካንቫ ላይ ፍሪ ፒክቸሮች አሉ መጠቀም ትችላላችሁ እነሱን ታረጋላችሁ የኔንም እዚህ ጋር ስታዩት የኔ ፎቶ አይደለም ያለው I just found it on Canva እና እንደዛ አድርጋችሁ ገንዘብ መስራት ትችላላችሁ so many people ከባንግላዴሽ ከኢሮፕ ከተለያየ ቦታ ላይ ሆነው ፓኪስታን እዚህ ላይ እንዳለ ይሰራሉ ማለት ነው ይሄ ተጨማሪ ኢንካምን ያመጣላችኋል I hope ይሄን አይዲያ ወዳችሁታል ብዬ አስባለሁ more detailed የሆነ ነገር እንድሰራ የምትፈልጉ ከሆነ ኮሜንት በመጻፍ አሳውቁኝ አመሰግናለሁ ስለሰማችሁኝና ስለተከታተላችሁኝ መልካም ቀን